ከውስጣቸው በሚመጡ ጫና ሊሆን ይችላል ሰዎች ወደ ጭንቀት ወደ ውጥረት ከፍ ሲል ደግሞ ወደ አምሮ ህመም ሊያድግ ይችላል ማለት ነው ከዝቅተኛ ደሞዝ ጣራ ጀምሮ ከመወሰን ጀምሮ ሌሎች ጥቅማ ጥቅሞችን ማመቻቸት ሰዎች ሞቲቬት የሚያደርጉባቸው ነገሮች ማመቻቸት ያስፈልጋል ትላንት አመሻሽ እስራኤል የመከላከያ ሚኒስትሩ አፍጋላንት የኢራን ጥቃት ያደረሰውን ጉዳትና እስራኤልን ያጸፋ ምላሽ በተመለከተ እጅግ የተጠና አደገኛና ያልተጠበቀ እርምጃ እንወስዳለን ጠብቁን ሲሉ ዝተዋል ሪያድ ከእስራኤል ጋር መጠነ ሰፊ የሆነ የዲፕሎማሲ ግንኙነቷን ማደሷን ይገልጻል ሁለቱ ሀገራት በ1960 የየመን መንግስት ንጉሳያኑን ደግፈው ኮሚኒስቶቹን ተቃርነው በጋራ የቆሙበትን ሁነት ዛሬ ላይ በኢራን በሂዝቦላ በሃማስ በሶሪያና በሁቲዎች ላይ በጋራ መቆም አረጋግጠውታል ይላል አረደስቢ በተበከለ ደምና ሌሎች የሰውነት ፈሳሾች መጋለጥ ደነቱ ባልተጠበቀ መርፌና ወይም ደም በመስጠት በወሊድ ጊዜ ከእናት ወደ ልጅ እንዲሁም ጥንቃቄ በጎደለው ግብረ ስጋ ግንኙነት ወደ ጤናማ ሰው ይተላለፋል ሄፓታይተስ ቢ ከኤችአይቪ በበለጠ ይተላለፋል ከእናት ወደ ልጅ የተላለፈባቸው ህፃናትና ከአምስት ዓመት በታች የሆኑ ህፃናት ላይ ስር ለሰደደ የጉበት ኢንፌክሽን ይበልጥ ተጋላጭ ይሆናሉ ጤና ይስጥልን ከሀገሬ ቴሌቪዥን ለተወይ መረጃዎችን ወደ እናንተ ምናደርስበት ሰዓት ላይ እንገኛለን ዜናዎቹን እየመራው ዮሴፍ ከበደ አብሪያችሁ ቆይታ አደርጋለሁ ወደ መረጃዎቻችን እናልፋለን በተለያየ ሙያ የተሰማሩ ሰራተኞችን ያስተናግዱ የሚገኙ የሥራ አካባቢዎች ለአምሮ ጤና ችግሮች አጋላጭ ናቸው ተባለ በዓለም አቀፍ ደረጃ የሥራ ቦታዎች ለመሰል ችግሮች የማጋለጥ እድላቸው 15% መሆኑም ይገለጻል በኢትዮጵያም የሥራ አካባቢዎች ለአምሮ ጤና ምቹ እንዲሆኑ ከማስቻል አንጻር በበቂ ሁኔታ ለመሰራቱም ተነግሯል እሱ ባለው ጋሻው በዝርዝር ይዞታል ባለም አቀፍ ደረጃ በተሰሩ ጥናቶች መሰረት ከአምስት ሰዎች መካከል አንዱ የአምሮ ጤና ችግር ሊኖርበት የሚችልበት እድሉ ከፍተኛ ነው በኢትዮጵያም እንግዲህ ተመሳሳይ ነገር ሊሆን እንደሚችል ነው የህክምና ባለሙያዎች የሚገልጹት የሥራ ቦታዎች ደግሞ የተለያዩ ሰዎች አብዛኛውን ጊዜያቸውን የሚያሳልፉባቸው ናቸው እነዚህ የሥራ ቦታዎች ግን ለአምሮ ጤና ችግር አጋላጭ የመሆን እድላቸው ከፍተኛ ስለመሆኑ የአምሮ ጤና ባለሙያዎች ይገልጻሉ ሥራ ቦታ ላይ የአምሮ ህመም ይከሰታል ስንል ከሚከሰትባቸው አንደኛው ምክንያት የሥራ ጫና ሊሆን ይችላል ውስጥ ያለው ሶሻላይዜሽን ወር ደግሞ በሥራ አካባቢ ያለ ማህበራዊ ግንኙነት ወይም አጠቃላይ ግንኙነት ሊሆን ይችላል እንዲሁም ደግሞ ካለቆጫቸው በሚመጡ ጫና ሊሆን ይችላል ሰዎች ወደ ጭንቀት ወደ ውጥረት ከፍ ሲል ደግሞ ወደ አምሮ ህመም ሊያድግ ይችላል ማለት ነው ሰዎች ከሚሰሩባቸው ክፍል ጀምሮ ክፍሉ ምቹ ነው ወይ በቂ ብርሃን አለው በቂ ጤን መቀመጫዎቹ ምቹ ናቸው አያሰለቹም ወይ ምን ሰራባቸው ዲስታንሶች ይተበቁ ናቸው ወይ በቀን ውስጥ ምን አስተናግዳቸው ሰዎች የተመጠኑ ናቸው ወይ በመሃል ምን አርፍ በቦታ አለ ወይ ምን ዝናና በቦታ አለ ወይ ብሬክስ እናረግ በቂ ሄደን ማንበብ የሚፈልግ ሰው ካለ የሚያነብበት መዝናናት የሚፈልግ ሰው ካለ ሻይ ቡና የሚልበት ጥሩ አየር የሚወስድበት ኤሪያ አለ ነው ይሰር በስራ ቦታዎች ላይ የሚለውን ሁሉ የሚያይልን ነው ቀደም ባሉ ጥናቶች መሰረት እንግዲህ በኢትዮጵያ ውስጥ ያሉ የስራ ቦታዎች 11% ለአምሮ ጤና አጋላጭ የመሆን እድል እንዳላቸው ነው የሚያመላክቱት ምንም እንኳን በቅርብ ጊዜ የተሰሩ ጥናቶች ባይኖሩም ይህ ቁጥር ግን ከፍ ሊል እንደሚችልም የዘርፉ ባለሙያዎች ይገልጻሉ ከዚህ አንጻር መንግስት አስቻይ የሆኑ ፖሊሲዎችን ሊያዘጋጅ እንደሚገባም ባለሙያዎች ይገልጻሉ እንዲሁም ደግሞ የሥራ ቀጣሪዎች ከዚሁ ጋር በተያያዘ በትኩረት ሊሰሩ እንደሚገባ ነው የሚናገሩት ብዙ ኃላፊነቶች አሉበት መንግስት የመጀመሪያው ነገር ፖሊሲዎችን ማውጣት ነው ሶ ሰራተኞች የስናምሮ ህክምና ደህንነታቸው የተጠበቀ መሆኑን በቼክሊስት ሊሆን ይችላል ለምሳሌ በየወር ሊሆን ይችላል በየ3 ወሩ ሊሆን ይችላል ስናምሮ ደህንነታቸውን ቼክ የሚያደርጉበት መንገዶችን ማመቻቸት ሊሆን ይችላል የስናምሮ ህክምና እንዲያገኙ ማድረግ ሊሆን ይችላል በተቋም ደረጃ ቴራፒዎች እንዲኖሩ ለማድረግ ሊሆን ይችላል ስነልቦና አማካሪዎች ሊኖሩ ይገባል ወርክ ፕሌስ መኖሩ ብቻ ፕሌሱ ለስትረስ ሊያጋልጥ ይችላል ለጭንቀት ሊያጋልጥ ይችላል ለድብርት ሊያጋልጥ ይችላል ከፍ ሲል ከፍተኛ ለሚባሉ ለአእምሮ ህመሞች ሊያጋልጥ ይችላል ስለዚህ ያንን መቆጣጠር የሚችሉ ያንን መከታተል የሚችሉ እነዛን ሰዎች መለየት የሚችሉ ባለሙያዎች ያስፈልጋሉ ስለዚህ ያንንም ጭምር ነው ስለዚህ መንታለል ኢሹ ሊሆን ይገባል ማን መስራ ቤት ስንል አጠቃላይ ፖሊሲው እነዛን ሰራተኞች ሰራተኛው የሚያረግ ያንን ችግሬ ነው የሚል ያንን ችግር መፍታት አለብኝ ብሎ የሚያስብ አጠቃላይ ችግሮችን የኔ ብሎ የሚወስድ ድርጅት ወይም መስሪያ ቤት ያስፈልጋል የጋራ መድረኮችን ማኖር ሊሆን ይችላል እንዲጫወቱ እንዲቀራረቡ ሰራተኞች እርስ በርስ እንዲግባቡ ማድረግ ሊሆን ይችላል ሌላው ከጥቅማ ጥቅም አንጻር ሰዎች የለፉበትን በሚያገኙበት ሌቨል ተደጋጋሚ አሁን ሪሰንትሊ እየተነሳ ያለው አንዱም ይሄ ከዝቅተኛ ደሞዝ ጣራ ጀምሮ ከመወሰን ጀምሮ
ሌሎች ጥቅማ ጥቅሞችን ማመቻቸት ሶ ሰዎች ሞቲቬት የሚያደርጉባቸው ነገሮች ማመቻቸት ያስፈልጋል። የአማኑኤል ያምሮ ስፔሻላይዝድ ሆስፒታል እንግዲህ ያለም ያምሮ ጤና ቀንን አስመልክቶ ባዘጋጀው መርሃ ግብር ላይ ተገኝተን ያነጋገርናቸው ባለሙያዎች እንደገለጹት በተለይም የድርጅት ተቀጣሪ ሰራተኞች እንዲሁም በማንኛውም ቦታ ላይ በስራ ላይ የሚገኙ ሰራተኞች የስራ አካባቢያቸውን ለአምሮ ጤና ምቹ ማድረግ እንደሚገባቸው ጠቁመዋል። ከዚህ አንጻርም ሊወሰዱ ይገባሉ የሚሏቸውን እርምጃዎች ገልጸውልናል። አምሮ ሰላሙ እንዴት ይጣበቃል ስንል ማንበብ መማር ነው። ለመማር ራስን ዝግጁ ማድረግ ነው። ሌላኛው ደግሞ አጠቃላይ ሶሻላይዜሽኑን መጠበቅ ነው። ሌላኛው ደግሞ ለክ እንደዚህ አይነት ዋርኒንግ ሳይኖች ሲከሰቱ ወይ በጣም ሰው ከማህበረሰቡ ወክ ባህል ስርዓት አብዛኛው ከመያደርገው ሰው ትንሽ ወጣ ማለት ሲጀምር አጠቃላይ ይሄ መጨነቁ መደበሩ ውጥረቱ የሱን አጠቃላይ የለት ተለት እንቅስቀሳ ሆን በስራው ላይ በትምርቱ ላይ የሚያሳድረው ተጽኖ ከፍ ይያለ ሲመጣ ሰዎች ወደ ትክክለኛው የህክምና ተቋም መምጣት መቻል አለባቸው ማለት ነው። ስናምራ የመውስ ያጋጥሙ መጨነቅ ሲያጋጥሙ በተቻለ መጠን ለጓደኞቹ ማማከር የህክምና ዳታ መፈለግ እነዚህ ነገሮች በሐኪም በዘመናዊ ህክምና ሊሻሉ ለውጥ ሊኖራቸው ይችላል ሊታከም ይችላል ብሎ ማሰብ ያስፈልጋል። እዚህ ላይ ምናልባት አሰሪዎች እንደ መንግስትም እንደ ሚዲያም የግንዛቤ ማስጨበጫ ስራዎች ላይ በደንብ መስራት ያስፈልጋል ብዬ አስባለሁ። ኢራን ከ9 ቀናት በፊት በእስራኤል ላይ ባወረደችው የሚሳኤል ናዳ በርካታ የእስራኤልን F-35 ተዋጊ ጀቶች አውድም ያለው ብትልም እስራኤል ግን በመከላከያ ሚኒስትሯ በኩል አንድም ጀት አልወደመብኝም ስትል አስተባብላለች። ዮአፍ ጋላንት እስራኤል በኢራን ላይ ልትፈጽም የምትችለውን እርምጃ በተመለከተ በሰጡት መግለጫ አጸፋው የከፋ ይሆናል ሲሉ ማስጠንቀቀዋል። የእስራኤሉ የደህንነት ካቢኔም ኔታንያሁና የደህንነት ኃላፊዎቻቸው ያጸፈው እርምጃ ምን ይሁን የሚለውን እንዲወስኑ ድምጽ ሰጥቷል። ከዚህ ባሻገር ከእስራኤል ጋር የመከረችው አሜሪካ አሁንም የእስራኤል ዋነኛ አጋር መሆኗን ጆ ባይደን አረጋግጧል። ሙሴ ከበደ በዝርዝር ይዞታል እንከታተለው። በጋዛ የዜጎች ሞት ማቆሚያ አላገኘም። በዚያ የሚገኙ ከ60 በመቶ በላይ መኖሪያ ቤቶች፣ ሆስፒታሎች፣ ትምህርት ቤቶች፣ ሃይማኖታዊ ተቋማት ያሉባቸው ህንፃዎች ወደ አመድነት ተቀይረዋል። እስራኤል የሚሳኤል ላንቃ የሚተፋው እሳት ሊባኖስንም እንደ ጋዛ ወደ ፍርስራሽነት ሊቀይር እየተንደረደረ ይገኛል። የዜጎች ስቃይ፣ መፈናቀልና ስደት በቀጠናው በየደቂቃዎች ውስጥ የሚሰማ አሳዛኝነት ነው። መከራው ቀጥሏል። ዓለምም ከተራ መግለጫዎች ባሻገር ዝምታ መርጧል። እስራኤል ለሂዝቦላህ ማሰቢያ ረፍት እንኳን ሳልሰጠው በሊባኖስ ማካሄዱን ጥቃት ቀጥላለሁ ስትል በመከላከያ አዛዧ ሜጀር ጀነራል ሄርዚ አለቪ በኩል ዝታለች። የእስራኤል መከላከያ ኃይል በዚህ ወር መጀመሪያ በሂዝቦላ ላይ የምድር ጦርነት ከጀመረበት ጊዜ አንስቶ በደቡባዊ ሊባኖስ ከ1100 በላይ የአየር ጥቃቶችን ፈጽሟል። ጥቃቶቹ በጦር መሳሪያ ማከማቻዎችና መጋዘኖች ላይ ያነጣጠሩ በመሆናቸውም የሂዝቦላ አስጊነት አክትሟል፣ ቡድኑ እየተዳከመ መጥቷል ሲሉ አለቪ ቢገልጹም በሰሜናዊ እስራኤል ቡድኑ በፈጸመው ጥቃት 2 እስራኤላውያን ገድሏል። ከጦርነቱ ጅማሮ በኋላ በአካባቢው የመጀመሪያው ንጹሐን ሞት የተመዘገበበት መሆኑን ተገልጿል። የሂዝቦላ አዲሱ ጥቃት ቡድኑ ተዳክሟል የሚለውን የእስራኤልን ሐሳብ ውድቅ ያደረገም ሆኗል። እስራኤል በሂዝቦላ ላይ በሊባኖስ እየፈጸመች ያለው ጥቃት በቀጠናው ያለውን ሁኔታ አስከፊ እያደረገው ነው። በርካታ ኢትዮጵያውያንን ጨምሮ በዚያ የሚኖሩ ዜጎች በከፍተኛ ችግር ውስጥ ስለመውደቃቸውም እየተሰማ ነው። እስራኤል በዚህ ወር ብቻ በሊባኖስ የጀመረችውን የተጠናከረ ጥቃት እንደ አገሪቱ ባለሥልጣናት መረጃ ከሆነ ከ1500 በላይ ሰዎችን ሕይወት ቀጥፏል። 1.2 ሚሊዮን ዜጎችን ደግሞ ከመኖሪያቸው አፈናቅሏል። የጋዛ ጦርነት ወደ ተለያዩ የቀጠናው ሀገራት ይስፋፋል የሚለውን ስጋት በተጨባጭ ያሳየው የሊባኖስ ግጭት ብቻ አይደለም። የእሳት ላፈን ወደ ኢራንም ከተዛመተ ሰነባብቷል። ኢራን በእስራኤል ላይ በፈጸመች የሚሳኤል ጥቃት 20 የሚቆጠሩ የእስራኤልን F-35 ተዋጊ ጀቶች መውደማቸውን መኸር ኒውስን ጨምሮ ሌሎች የኢራን የመገናኛ ብዙሃን ተቋማት የሀገሪቱን አብዮታዊ ዘብ ኃይል አማካሪ ብሪጋዴር ጀነራል ኢብራሂም ጃባሪን ዋቢ አድርገው ቢዘግቡም እስራኤል ግን አንድም ተዋጊ ጀቶች አልተመቱብኝም ስትል አስተባብላለች። ከኢራን ጥቃት በኋላ የእስራኤል ያጸፋ እርምጃ ምን ሊሆን ይችላል የሚለው ከሰሞኑን ዓለምን በእጅጉ እያስጨነቀም እያነጋገረ የሚቆየ ጉዳይ ነው። ትላንት አመሻሽ የእስራኤሉ የመከላከያ ሚኒስትር ዮአፍ ጋላንት የኢራን ጥቃት ያደረሰውን ጉዳትና የእስራኤልን ያጸፋ ምላሽ በተመለከተ ተከታዩን መልእክት ያስተላለፉ ሲሆን እጅግ የተጠና አደገኛና ያልተጠበቀ እርምጃ እንወስዳለን፣ ጠብቁን ሲሉ ዝተዋል። ሻቫተም ራይተም ታ አትከፎት ሻኢራኒም ተክፉ ኦታኑ ልፍነይ ዝማን ቀጻ ባለፈው ኢራን የፈጸመችብንን ጥቃት ታዝባችኋል። ከባድ ጥቃት ነበር፣ ግን ኢላማቸውን የጠበቁ ስላልነበሩ ብዙም ጉዳት አላደረሱም።
አየር ኃይላችን አልተጎዳም። ሁሉም የበረራ መስመሮቻችን መደበኛ ስራቸውን እንደቀጠሉ ነው። አንድም ጀት አልተመታም። አንድም ወታደር አልተገደለም። አንድም ንጹህ ዜጋ አልተጎዳም። ያጸፋ ርምጃችን ኢላማውን በእጅጉ የጠበቀ እንደዚህ ቀደሙ ጠንካራ ይሆናል። በዚህ አስከፊ ያጸፋችን ያጠቁን ይጎዳሉ ዋጋም ይከፍላሉ። ጥቃታችን ኢራን ምን መቼና እንዴት እንደተፈጸመ ሳትረዳ ባልተጠበቀ ሁኔታ በጥንቃቄ የሚከወን ይሆናል። መፍቲያ እምሎ ያቪኑ ማከራ ወኢኽ ከራ እሚሩ ተጥጻውት እስራኤል የደህንነት ካቢኔ ያጸፋ ርምጃ ምን መምሰል አለበት በሚለው ዙሪያ ኔታንያሁና የመከላከያ ሚኒስትሩ ዮአፍ ጋላንትን ጨምሮ የደህንነት ኃላፊዎቻቸው እንዲወስኑ በዛሬው ዕለት ውሳኔ አሳልፈዋል ሲል አናዶሉ በሰበር ዘገባ አስነብቧል። የካቢኔው ውሳኔ ዮአፍ ጋላንትን ንግግር አይቀር ያድርጎታል። ኢራን በበኩሏ ከእስራኤል ሊቃጣባት የሚችልን ማንኛውም አይነት ርምጃ ለመመከት እስላማዊ ሀገራትን እያስተባበረች ሲሆን፣ እስራኤል ያጸፋ ምላሽ ለመስጠት ከከጀለች ከባድ የመልስ ምት ይጠብቃታል ስትል መዛቷም ይታወሳል። የኢራን የውጭ ጉዳይ ሚኒስትር ሰኢድ አባስ አራሃቺ ቴህራን ከእስራኤል ጋር ጦርነት ለመግጠም አትፈራም፣ ለእስራኤል አጸፋም ቢያንስ 10 እቅዶችን አዘጋጅተናል ሲሉም ባሳለፍነው ማክሰኞ መዛታቸው እስራኤልና ኢራን ወደ ለየለት ጦርነት ለመግባት እየተሰናዱ መሆናቸውን አሳይቷል። ከቅርብ ጊዜያት ወዲህ የአቋም ልዩነት ሲታይባቸው የነበሩት የሁለቱ ሀገራት መሪዎች ፕሬዚዳንት ጆ ባይደንና ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተኮራርፎ መሰንበታቸውም ሲነገር ነበር። ይሁንና ሁለቱ መሪዎች ከሰባት ሳምንታት በኋላ ለመጀመሪያ ጊዜ በትላንትናው ዕለት በስልክ መምከራቸውም ተነግሯል። አሜሪካ እስራኤል በጋዛ ጥቃቷ እንድትገድብና የተኩስ አቁም እንድታደርግ በገደምዳሚ እያቀረበችው ያለው ሐሳብ በእስራኤል ባለሥልጣናት በኩል አልተወደደም ነበር። 30 ደቂቃ በወሰዱ የስልክ ውይይት ምክትል ጠቅላይ ሚኒስትርና በቀጣዩ የአሜሪካ ምርጫ ጆ ባይደን ተክተው ከዶናልድ ትራምፕ ጋር የሚወዳደሩት ካማላ ሃሪስም ተሳትፈዋል። በውይይቱ ፕሬዚዳንት ጆ ባይደን አሜሪካ እንደ ብረት የጠነከረ ሲሉ የገለጹትን ድጋፏን ለእስራኤል መስጠት እንደምትቀጥል አረጋግጠዋል። ባይደን ምንም እንኳን ለእስራኤል ያልተቋረጠ ድጋፋቸውን እያሳዩና ኢራን ከባድ ቅጣት ይጠብቃታል ሲሉ ቢሰሙም እስራኤል በኢራን ላይ ልትወስድ የምትችለው ጥቃት ግን የተባባሰ ግጭትን ይዞ እንዳይመጣ ስጋታቸውን አጋርተዋል። የኢራንና አጋሮቿ ከእስራኤል ጋር የገጠሙት ጦርነት ተከትሎ የአረብ ሀገራት ከቴህራን ይልቅ ለእስራኤል ድጋፍ በማድረግ ላይ ናቸው። ሳውዲ አረቢያ ለእስራኤል ያላትን ድጋፍ ይፋ ባታወጣም ከእስራኤል ጎን መቆሟ እየተነገረ ነው። ለምን? ብስራት መለሰ በተከታዩ ዘገባው ምላሽ ይዟል። ልዑል ባንዳራ ሱልጣን አልሳውድ የቀድሞ የሳውዲ አረቢያ የደህንነት አለቃና በዋሽንግተን የሀገሪቱ አምባሳደር በመሆን ለ22 ዓመታት ያገለገሉ ሰው ናቸው። ልዑሉ ከአል አረቢያ ቴሌቪዥን ጋር ባደረጉ ቆይታ የፍልስጤም መሪዎች ታሪካዊ ውድቀት አሁን የሆኑትን እንዲሆኑ አድርጓቸዋል ይላሉ። የፍልስጤም መሪዎች የሪያድን ድጋፍ ዘላለማዊ ነው ብለው ማሰባቸው ስህተት ነበር ሲሉ ይሟገታሉ። ፍልስጤማውያን አመራሮቻቸው በጋዛና በዌስት ባንክ ግዛቶች ተከፋፍለውና ተለያይተው ሳለ እንዴት ባለ ሁናቴ ከእስራኤል ጋር ፍትሐዊ ስምምነት ላይ ይደርሳሉ ሲሉም ይወቅሳሉ፣ ይጠይቃሉም። የቢቢሲ የጸጥታና ደህንነት ጉዳዮች ኮረስፖንደንቱ ፍራንክ ጋርድነር ልዑሉ ለሳውዲ ባህሬንና ዩኤኢ ከእስራኤል ጋር ያደረጉትን ውጥረት የማርገብ ስምምነትና ዲፕሎማሲን የማደስ ጎዳና ደግፈውታል ሲል ይናገራል። ኪንግስ ላይ በብሩስ ሬዴል እንዴት የሳውዲንና የእስራኤልን ሚስጥራዊ ግንኙነት እንረዳው በሚል የተጻፈ ትንታኔ ሪያድ እንደ ሱኒ ሙስሊም ዓለም መሪነቷ እስራኤል ከበርካታ የአረብ ሀገራት ጋር ያደረገችውን የአብርሃም የሰላም ስምምነትን ደግፋ ቆማለች ይላል። ይህን አይነት ድጋፍ በይፋ የማስታወቅ የንጉሳዊኑ ቤተሰብን ለበዛ ትችት የሚዳርግ ስለሆነ ዝምታን መርጧል ሲል ይናገራል። እንደ ተንታኙ አልጄሪያና ፓኪስታንን የመሳሰሉ ሀገራት ከእስራኤል ጋር ያለው ውጥረትን የማርገብ የዲፕሎማሲ መንገድን ባይደግፉትም ግብፅ፣ ሞሮኮ፣ ዩናይትድ አረብ ኤምሬቶች፣ ባህሬን፣ ሱዳንን የመሳሰሉ ሀገራት ከእስራኤል ጋር የተካረረ ግንኙነትን አለዝበው ዲፕሎማሲን እያሳለጡ ነው ሲል ይናገራል። የኢራን መስፋት የሚያስፈራ ሳውዲ አረቢያ ከኢራን ይልቅ ከእስራኤል ጎን በድጋፍ ቆማለች። ሪያድ ወዳጆቿ ዩናይትድ አረብ ኤምሬትስና ባህሬን ከእስራኤል ጋር ያደረጉትን ስምምነት ደግፈዋል አለችም። ሳውዲ አረቢያ ከቴል አቪቭ ተነስቶ አየር ክልሏን በማቋረጥ ወደ ባህሬንና ወደ ኤምሬትሶች የሚደረግን በረራን ፈቅዳለች። ይህ ትርጉሙ እጅግ የበዛ ነው። ዮርዳኖስ ከኢራን የሚመጡ የሚሳኤል ጥቃቶችን በማምከኑ ረገድ ከፍ ያለ ሚናን ተጫውታለች። ዶቼ ቬሌ ላይ የተጻፈ ትንታኔ ደግሞ እስራኤል በጋዛ ሐማስ ላይ ለወሰደችው እርምጃ ዮርዳኖስ ለእስራኤል ጄቶች የመንደርደሪያ አየር ማረፊያ በመስጠት ጭምር ድጋፍን አደርጋለች ይላል። የእስራኤል
እስራኤሉ ተነባቢ ጋዜጣ ሃሪቴዝ ሳውዲ አረቢያና ዮርዳኖስ የሰላም መንገዱን አውቀውበታል ባለው የኤዲቶሪያል ጽሑፉ ሀገራቱ የቴል አቪቭ ደጋፊ መሆናቸውን በብዙ አድንቆት አመግሶ ጽፏል። ፎሬን ፖሊሲ ከእስራኤል ጋር የሚደረግ ሰላም ከኢራን ጋር የሚደረግ ጦርነት ወጃ ነው ብሎ ባወጣው ሀቲት ላይ ሪያድ ከእስራኤል ጋር መጠነ ሰፊ ሆነ የዲፕሎማሲ ግንኙነቷ ማደሷን ይገልጻል። ሁለቱ ሀገራት በ1960 የየመን መንግስት ንጉሳያኑን ደግፈው ኮሚኒስቶቹን ተቃርነው በጋራ ቆሙበትን ሁነት ዛሬ ላይ በኢራን በሂዝቦላ በሐማስ በሶሪያና በሁቲዎች ላይ በጋራ መቆም አረጋግጠውታል ይላል። ሳውዲ ከእስራኤል ጋር የተያዘችው መደጋገፍ ይፋይ ማታወጣው ኢራን ንጉሳያኑን በአይሁድነት በጽዮናዊነትና ያላስቃን ጉዳይ ቸል በማለት ፕሮፖጋንዳ እንዳትሰራባት በመስጋት ብቻ ነው ሲሉ ያብራራሉ። መረጃዎቻችን ቀጥሏል። ወደ አጫጭር ዜናዎቻችን እናልፋለን። በህዋት መካከል የተፈጠረው አለመግባባት ስጋት ውስጥ እንደከተታቸው በትግራይ ክልል የሚገኙ ነዋሪዎች ገለጹ። የትግራይ ክልልን የሚመራው ጊዜያዊ አስተዳደርና በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህዋት በገቡበት ውዝግብ ምክንያት በትግራይ ክልል የሚኖሩ ነዋሪዎች ከፍተኛ ስጋት ውስጥ መሆናቸውን ለጣቢያችን ገልጸዋል። የከረረ የመጣው የሁለቱ አካላት ውዝግብ ወደ ግጭት ሊያመራ ይችላል የሚል ስጋት እንደፈጠረባቸው ነዋሪዎች ተናግረዋል። የፌደራል መንግስቱ በሁለቱ መካከል ጣልቃ ካልገባ በነዋሪው ላይ ከፍተኛ ጉዳቶች ሊደርሱ ይችላሉ ሲሉ ነዋሪዎች ስጋታቸውን ገልጸዋል። የትግራይ የጸጥታ ኃይል ባሳለፍነው ሰኞ ባወጣው መግለጫ ለሁለት ተከፍለው የተካረረው ዝግብ ውስጥ የገቡት የህወሓት አመራሮች የሚያወጧቸው መግለጫዎች በህዝብ ውስጥ የሽብር ስሜት መፍጠራቸውን በመጥቀስ በዚህ ምክንያት የሚመጣ ስርዓት አልበኝነትን እንደማይታገስ ማስታወቁ ይታወሳል። ከ45 የፖለቲካ ፓርቲ ተወካዮች ጋር ውይይት ያደረገው የሀገራዊ ምክክር ኮሚሽን በትጥቅ ትግል ውስጥ ያሉ ወገኖች ወደ ምክክር መድረኩ እንዲመጡ የፖለቲካ ፓርቲዎች እገዛ እንዲያደርጉ ጠይቋል። የሀገራዊ ምክክር ኮሚሽን በተደጋጋሚ በትጥቅ ትግል ውስጥ ያሉ ወገኖች ወደ ምክክሩ እንዲመጡ ሲወተውት መቆየቱ ይታወሳል። የአጀንዳ ልየታ ስራን በስድስት ክልሎች ያከናወነው የሀገራዊ ምክክር ኮሚሽን ግጭት ባለባቸው አካባቢዎች ተዘዋውሮ ለመስራት መቸገሩን ሲገልጽ ነበር። ኮሚሽኑ ለአምስተኛ ጊዜ ባዘጋጀው መድረክ ፓርቲዎቹ በሀገራዊ ምክክሩ ሊኖራቸው የሚገባውን ሚናና ተሳትፎ ለማጎልበት ያለመ ስለመሆኑም ገልጧል። በክልል የሚገኙ ቴክኒክና ሙያ ተቋማት የበጀት እጥረት እንዳለባቸው ገለጹ። ተቋማቱ ለተማሪዎቻቸው የተግባር ላይ ልምምድ የሚያደርጉባቸው ቁሳቁሶችን ለማሟላት የሚያስችል በቂ በጀት እየተመደበላቸው እንዳልሆነ ከሀገሬ ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል። ፖሊቴክኒክ ኮሌጆች ከክልሎች በቀጥታ በጀት እንደሚመደብላቸውም ተጠቁሟል። ሌሎች ቴክኒክና ሙያ ኮሌጆች ደግሞ ከዞንና ከወረዳዎች በጀት እንደሚመደብላቸውም ተመላክቷል። ይህም የተግባር ትምህርት አሰጣጡ ላይ ልዩነት እንዲኖር አድርጓል ተብሏል። ስራና ክህሎት ሚኒስቴር በበኩሉ የቴክኒክና ሙያ ኮሌጆችን ለማደራጀት ከፍተኛ ገንዘብ የሚጠይቅ መሆኑን ገልጿል። በመሆኑም ተቋማቱ ያሉበትን አካባቢ ኢኮኖሚያዊ እንቅስቃሴ ተገን አድርገው ስልጠናዎችን መስጠት እንዳለባቸውም ጠቁሟል። በተጨማሪም ከኢንዱስትሪዎች ጋር በመተሳሰር ተማሪዎች የተግባር ልምምድ እንዲያገኙ ማድረግ እንዳለባቸውም ገልጿል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ወደ አስመራ ጉዞ አድርገዋል። ኢትዮጵያ ከሶማሌላንድ ጋር የደረሰችውን የባህር በር ኪራይ መግባቢያ ስምምነት ተከትሎ ቅሬታ ውስጥ የምትገኘው ሶማሊያ ከኤርትራና ግብጽ ጋር ያላትን ግንኙነት እያጠናከረች ትገኛለች። የሶማሊያ ፕሬዝዳንት ሼክ መሐመድ መስከረም 29 ወደ አስመራ ያቀኑ ሲሆን በአንድ ቀን ልዩነት የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በዛሬው ዕለት ኤርትራ ለመገኘት መወጠናቸው የግብፅ የሚዲያ ምንጮች ጠቁመዋል። በአፍሪካ ቀንድና በቀይ ባህር አካባቢ ስላለው የጸጥታ ሁኔታ፣ ኤርትራ ስለምታሰለጥናቸው የሶማሊያ ወታደሮችና በሌሎችም ርዕሰ ጉዳዮች ዙሪያ እንደሚመክሩ ኢጂፕት ቱዴይ እና ሂራን ኦንላይን ዘግበዋል። ከወር በፊት በዚች ኤርትራ የሶስቱ ሀገራት የደህንነት ኃላፊዎች ተገኝተው መምከራቸው የሚታወስ ነው። እድሜያቸው ከ18 ዓመት በታች የሆኑ ከ8 ሴቶች ውስጥ አንዳቸው የመደፈር ወይም ጾታዊ ጥቃት የሚደርስባቸው እንደሆነ ዩኒሴፍ አመላከተ። የተባበሩት መንግስታት የህፃናት ድርጅት መርጃ እንደሚያሳየው እስካሁን ድረስ 370 ሚሊዮን እድሜያቸው ለአቅመ ሔዋን ያልደረሱ ሴቶች መደፈር አሊያም ጾታዊ ጥቃት ደርሶባቸዋል ብሏል።
ከንክኪ ውጪ የሚፈጸሙ ጥቃቶች ሲታከሉበት የቁጥር 650 ሚሊዮን ይሆናል። ድርጅቱ ይህና መሰል ጥቃቶች እየበረቱ ነው ሲል የተጠቂዎች የመገለል ስጋት የመረጃና የገንዘብ ጥረት ችግሩ እንዳይቀረፍ እንዳደረጉትም ጠቁሟል። ከሳራ በታች ያሉ አግራት ከፍተኛውን ድርሻ ይዛሉ ሲሉ የተናገረው ዩኒሴፍ ከ14 እስከ 17 ዓመት ያሉ ታዳጊዎች በብዛት ሰለባ ሲሆኑ ለተላላፊ በሽታ ለሶስ እንደዚሁም ለአምሮ መታወክ ይጋለጣሉ ብሏል። ዓለም በተሽከርካሪዎች በኩል ከነዳጅ መኪናዎች ይልቅ በኤሌክትሪክ ወደሚዘወሩ ፊቷን ያዞሮች መሆኑን እየተመለከተን ነው። ምክንያቱም ያየር መበከለን ለመቀነስ ከተወሰዱ እርምጃዎች አንደኛው በመሆኑ ነው። ለመሆኑ ሀገራችን ኢትዮጵያ የኤሌክትሪክ መኪና ወይስ የሃይብሪድ መኪና ይበጃል የሚለውን ጉዳይ የአውቶሞቲቭ ባለሙያው በተከታዩ ዘገባው ይነግረናል። ሰላም እንዴት ናችሁ? ዮናታን ነኝ። በብዛት በተለይ በዚህ ጊዜ የሚነሳው ጥያቄ አሁን ላይ ለሀገራችን ኤሌክትሪክ መኪና ነው የሚሻለው ወይስ ደግሞ ሃይብሪድ መኪና ነው የሚለው ጥያቄ ነው። ብዙ ሰው ኤሌክትሪክ ነው የሚሻለው የሚል ሰው አለ፣ የሆነ ያህሉ ደግሞ ሃይብሪድ ነው የሚሻለው የሚል ሰው አለ። ግን የኔን መልከታ ካለው ነባራዊ ሁኔታ አንፃር ያወዳደርኩኝ ላሳያችሁ። የመጀመሪያው ነገር የመሸጫ ዋጋቸው ነው። ይሄንን በሁለት ከፍለን ማየት እንችላለን። ያ ማለት ምንድነው? ገና የሚመጡ ሲመጡ ያለበት የሚከፈለው ቀረጥ አለ። ሁለተኛው ደግሞ መልሶ ለመሸጥ ሲታሰብ የሚያስወጣው ወጪ አለ። የመጀመሪያው ቀረጥ ለመክፈል የሃይብሪድ መኪኖች ከኤሌክትሪክ መኪኖች ከ3 እስከ 4 እጥፍ ይጨምራሉ። ያ ማለት ምንድነው? የሃይብሪድ መኪኖች ቀረጣቸው ከ65 እስከ 75% ሲሆን የኤሌክትሪክ መኪኖች ግን ከ15 እስከ 20% ብቻ ነው። እንዲሁም ደግሞ መልሶ ተጠቅመንበት በትንሽ ጊዜ ውስጥ መልሰን እንሽጣው ካልን ደግሞ የኤሌክትሪክ መኪኖች ዋጋቸው በጣም ይቀንሳል። የሃይብሪድ መኪኖች ደግሞ ዋጋቸው በዛው ወይም ደግሞ ሊጨምሩም ይችላሉ። ሌላኛው ደግሞ አጠቃቀማቸው ነው። ብዙ ጊዜ የሚቆሙ ከሆነ ወይም ደግሞ ማትጠቀሟቸው አይነት መኪኖች ከሆኑ የሃይብሪድ መኪኖች የተሻሉ ናቸው። ግን ደግሞ ሁሌ ለመንቀሳቀስ የምትጠቀሟቸው መኪኖች ከሆኑ የኤሌክትሪክ መኪኖቹ የተሻሉ ናቸው። ይህንንም ያልኩበት ምክንያት ከዚህ በፊት እንደገለጽኩላችሁ የኤሌክትሪክ መኪኖችን ለረጅም ጊዜ ማቆም ከሶፍትዌራቸው እንዲበላሽ እንዲሁም ደግሞ በቆሙ ቁጥር ባትሪያቸው ዲግሬድ ወይም ደግሞ እያነሰ በቃ ከጥቅም ውጪ የሆኑ ይመጣሉ ማለት ነው። ስለዚህ ዋናው ምክንያት ይሄ ነው። ሌላው ደግሞ የቻርጅ አደራረጉ ነው። ኤሌክትሪክ መኪኖች ሁሌ ቻርጅ ወይም ደግሞ ተሰክተው ብቻ ነው መንቀሳቀስ የሚችሉት። ስለዚህ ቤታችን ቻርጅ ለማድረግ የሚመች መሆን አለበት። ምክንያቱም በብዛት አማራጮች የሉም ከተማው ላይ ቻርጅ ለማድረግ ማለት ነው። ስለዚህ ቤታችን ቻርጅ ለማድረግ የሚመች አማራጭ መኖር አለበት ማለት ነው። ሌላው ደግሞ ከከተማ ይዞ ወጥቶ ለመንቀሳቀስ ነው። እዚህ ጋር የኤሌክትሪክ መኪኖች አብዛኛው ሀገራችን ውስጥ እየገቡ ያሉት ከ400 እስከ 500 ኪሎ ሜትር የሚጓዙ ናቸው። ተለቅ ሲሉ ደግሞ እስከ 700 ኪሎ ሜትር የሚጓዙ ኤሌክትሪክ መኪኖች አሉ። ሃይብሪዶቹን ስናይ ግን በትንሹ ከ1000 እና ከ1000 በላይ በተለይ ደግሞ አሁን ላይ የመጡ ያሉት የሃይብሪድ መኪኖች እስከ 2000 ከዛም በላይ ኪሎ ሜትር በአንዴ መንቀሳቀስ ይችላሉ። ስለዚህ እነዚህ ነገሮች ታሳቢ ማድረግ ይኖርባቸዋል ማለት ነው። ሌላው ደግሞ ጉልበታቸው ነው። ጉልበታቸው እንደገለጽኩላችሁ በጣም ተቀራራቢ ነው። ትንሽ የኤሌክትሪኮቹ ተለቅ ቢልም ማለት ነው። ግን ደግሞ ጉልበታቸውን ስናይ የሃይብሪዶቹ የኤሌክትሪኮቹም ጉልበታቸው በጣም ተመሳሳይ ነው። ስለዚህ ጉልበት ላይ አንድ ናቸው ማለትም ይቻላል። ምክንያቱም በትንሽ ቁጥር ነው ልዩነታቸው የሚታየው። ጉበትን ከሚያጠቁ ቫይረሶች በዋነኝነት ተጠቃሽ ነው ሄፓታይተስ ቢ። ይህ ቫይረስ ስር የሰደደ የጉበት ኢንፌክሽን በማምጣት ሰዎችን ለከፋ የጤና ችግርም ይዳርጋል። የዓለም ጤና ድርጅት መረጃ በየዓመቱ 1.2 ሚሊዮን ሰዎች በዚህ በሽታ እንደሚጠቁም ያመለክታል።
ኢትዮጵያም የበሽታ በጽፋት ከተስፋፋባቸው የብረተሰብ የጤና ችግር ከሆነባቸው ሀገራት ተርታ ተሰልፋለች። የጤና ባለሙያው ስለዚህ በሽታ የሚነግረን ይኖራል። እንከታተለው። ጤና ይስጥልኝ። የዛሬው የጤና አዳም ጥንቅራችን ጉበትን ስለሚያጠቃው ሄፓታይተስ ቢ ቫይረስ ምንነትና ስለሚያስከትላቸው የጤና እክሎች መተላለፊያና መከላከያ መንገዶች አጥር ያለ መረጃ ደርሳችኋለሁ። በላይ ባይሳሴ ነኝ። ሄፓታይተስ ቢ ጉበትን የሚያጠቃ የቫይረስ ኢንፌክሽን ሲሆን አጣዳፊ እና ስር የሰደደ የጉበት በሽታ የሚያመጣ ዓለም አቀፍ የጤና ችግር ነው። ሄፓታይተስ ቢ ስር የሰደደ የጉበት ኢንፌክሽን በማምጣት የሰዎችን ከፍ ባለ የጉበት ህመም ወይም ሲሮሲስ እና በጉበት ካንሰር የመሞት እድላቸውን ይጨምራል። የዓለም ጤና ድርጅት እንደ አውሮፓውያን አቆጣጠር በ2022 በዓለማችን ላይ 254 ሚሊዮን ሰዎች ስር በሰደደ የሄፓታይተስ ቢ ኢንፌክሽን ያለባቸው ሰዎች እንዳሉና በየአመቱ 1.2 ሚሊዮን አዳዲስ ሰዎች በቫይረሱ እንደሚያዙ ይገልጻል። በዚህው አመት ሄፓታይተስ ቢ በሲሮሲስ እና የጉበት ካንሰር ጋር በተያያዘ ወደ 1.1 ሚሊዮን የሚገመት ሞት አስከትሏል። ኢትዮጵያም ሄፓታይተስ ቢ በስፋት ከተስፋፋባቸውና የህብረተሰብ የጤና ችግር ከሆነባቸው ሀገራት ውስጥ ትመደባለች። ሄፓታይተስ ቢ በቫይረሱ ከተያዘ ሰው በተበከሉ የሰውነት ፈሳሾች እንደ ደም፣ ምራቅ፣ የሴት ብልት ፈሳሾችና የወንድ ዘር ፈሳሽና ሌሎች የሰውነት ፈሳሾች ጋር በመገናኘት ሊሰራጭ ይችላል። በተጨማሪም ከእናት ወደ ልጅ ሊተላለፍ ይችላል። ስለሆነም በተበከለ ደምና ሌሎች የሰውነት ፈሳሾች መጋለጥ ደነቱ ባልተጠበቀ መርፌና ወይም ደም በመስጠት በወሊድ ጊዜ ከእናት ወደ ልጅ እንዲሁም ጥንቃቄ በጎደለው ግብረ ስጋ ግንኙነት ወደ ጤናማ ሰው ይተላለፋል። ሄፓታይተስ ቢ ከኤችአይቪ በበለጠ ይተላለፋል። ከእናት ወደ ልጅ የተላለፈባቸው ህጻናትና ከአምስት ዓመት በታች የሆኑ ህጻናት ላይ ስር ለሰደደ የጉበት ኢንፌክሽን ይበልጥ ተጋላጭ ይሆናሉ። የሄፓታይተስ ቢ ቫይረስ ቢያንስ ለሰባት ቀናት ከሰውነት ውጭ ይቆያል። በዚህ ጊዜ ቫይረሱ በሄፓታይተስ ቢ መከላከያ ክትባት ያልተከተበ ሰው አካል ውስጥ ከገባ ኢንፌክሽን ሊያመጣ ይችላል። የሄፓታይተስ ቢ ቫይረስ ወደ ሰውነት ከገባ ከ30 እስከ 180 ቀናት ውስጥ የበሽታ ምልክት ሊያሳይ ይችላል። ቫይረሱ ወደ ሰውነት ከገባ ከ30 እስከ 60 ቀናት ውስጥ በምርመራም ይታወቃል። የሄፓታይተስ ቢ ምልክቶች፣ ብዙ ሰዎች አዲስ በሄፓታይተስ ቢ ሲያዙ ምንም ምልክት አይታይባቸውም። አንዳንድ ሰዎች ላይ ግን ብዙ ሳምንታት የሚቆዩ የቆዳና የአይን ቢጫ መሆን፣ የሽንት መጥቆር፣ በጣም የድካም ስሜት፣ ማቅለሽለሽ፣ ማስታወክ፣ የሆድ ህመም ምልክቶችን ያሳያሉ። በሽታው የከፋ ሲሆን ወደ ጉበት መድከም ብሎም ለሞት ሊዳርግ ይችላል። በሄፓታይተስ ቢ ቫይረስ ከሚያዙ ሰዎች ውስጥ 1% ያህሉ በኤችአይቪ የተያዙ ናቸው። በአንጻሩ በኤችአይቪ በተያዙ ሰዎች ላይ ያለው የሄፓታይተስ ቢ ኢንፌክሽን ስርጭት በዓለም አቀፍ ደረጃ 7.4% ነው። የሄፓታይተስ ቢ ቫይረስ በደም ምርመራ ይታወቃል። አጣዳፊ ሄፓታይተስ ቢ የተለየ ህክምና የለውም። ስር የሰደደ የሄፓታይተስ ቢ ግን በመድኃኒት ሊታከም ይችላል። ከመድኃኒት ህክምና በተጨማሪ ጤናማ አመጋገብና ብዙ ፈሳሽ መጠጣትን ጨምሮ ታማሚው ምቾት እንዲሰማ ማድረግም ያስፈልጋል። የሄፓታይተስ ቢ መከላከያው፣ ሄፓታይተስ ቢን በክትባት መከላከል ይቻላል። ክትባቶችም በጤና ሚኒስቴር የክትባት መርሃ ግብር መሰረት እንደተወለዱ ወይም በተወለዱ 24 ሰዓታት ውስጥ እንዲሁም በ6 በ10 እና በ14 ሳምንታት እድሜ ላይ ይሰጣል። ክቡራን ተመልካቾቻችን፣ የግብረ ስጋ ግንኙነትዎን ጤናማና ጥንቃቄ ያለው በማድረግ መርፌዎችን ወይም ማንኛውንም መድኃኒት ለመወጋት፣ ለመበሳት ወይም ለመነቀስ የሚያገለግሉ መሳሪያዎችን ከመጋራት በመቆጠብ ከደም፣ ከሰውነት ፈሳሾች ወይም የተበከሉ ነገሮችን ንክኪ በመቆጠብ ከተነካኩም እጅዎን በሳሙና በውሃ በመታጠብ እንዲሁም በጤና እንክብካቤ ስራ ላይ የተሰማሩ ከሆነ የሄፓታይተስ ቢ ክትባት በመውሰድ ለሄፓታይተስ ቢ ቫይረስ ተጋላጭነትዎን ይቀንሱ።